ሄሎ በድጋሚ ተመልሰናል ለብዙዎች እንድንደርስ ላይክ ሼር ሰብስክራይብ ብታደርጉ በጣም ደስ ይለናል እናመሰግናለን ከዚ በማስከተል በዛሬ ሁለት ስለ ኒውተን ሰከንድ ኦፍ ሞሽን ለመግለጽ ሞክራለሁ ባለፈው የመጀመሪያውን ገልጫ አለው ዛሬ ደግሞ ሁለተኛው እናያለን ሶስተኛው በመጨረሻ እናያለን በአጭሩ የኒውተንስ ህጎች ሶስቱ ማለት ነው እንቅስቃሴን መሰረት ያደረጉ ናቸው ዛሬ የሁለተኛው እናያለን ምንድን ነው የሁለተኛው ህግ የአንድ ኦብጀክት ወይም የአንድ ነገር እንቅስቃሴ እንዲንቀሳቀስ ያደረገው ኃይል ዝምድናን የምንገልጽበት ህግ ነው ስለዚህ ይህን ህግ በምሳሌ ከማየታችን በፊት ማወቅ የሚገቡን ሶስት ነገሮች አሉ እነሱም ፎርስ መግፋት ወይም መጎተት ያል ነው ማስ መጠነቆስ ያ ማለት አንድ አንድ ነገር የተሰራበት ነገርና ስሪት ወይም አሰራሩ በራሱ ለምሳሌ አሁን በሰው ብንወስድ ቁመቱ ሁለት ሜትር የሆነና ሜትር ከ የሆነ ሰው እኩል መጠነቁስ ሊኖራቸው አይችልም ቁመቱ ሁለት ሜትር የሆነ ሰው አጥንቱ ረጅም ነው በዛን ሁሉ ክስ መስል ይኖራል ክብደቱ ከፍ ያለ ነው ከፍ ያለ ነው የሚሆነው ግን አንድ ነገር ደግሞ ከባድ ለመሆን በጣም ትልቅ ወይም ረጅም መሆንም አይጠበቅም በትንሽ መሆን ሊከብድ ይችላል ለምሳሌ ብረት ያ ግን እንዲከብድ ያደረገው አሰራሩ ነው የውስጡ ስሪቱ ማለት ነው አተሞቹ ናቸው ያን ካል ዘንዳ ሌላ ተጨማሪ መረጃ ምንድነው የአንድ ነገር መጠነቁስ የአንድ የአንድ ኦብጀክት ፍጥነቱን በምን ያህል ፍጥነት መሄድ እንዳለበት ይወስናል ይህም በደም አጥኖ ሰጥ ሶስተኛው ነገር ምንድ ነው? የአንድ ነገር ወይት የምንለውን ይወስናል ይህ ብዙ ጊዜ ስለሚቀላቀል ነው ማስ እና ወይት ይቀላቀላሉ ግን ልዩነት አላቸው ማስ እንዳሏቸው መጠነ ቁስ ነው ወይት የምንለው ግን ማስ ታይምስ ግራቪቲ ነው ያ ማለት አንድ ነገር ከሆነ ከፍታ ላይ ወደ መሬት ሲወድቅ ማለት ነው ለምሳሌ አሁን ክብደቱ አስር ኪሎ ግራም የሆነ ነገር ወደ መሬት ቢወድቅ በ10 ሜትር ፐርሰከንድ አቀራርበን ያዘውና እንደዛ ቢሆን መቶ ኒውተን ይኖረዋል ማለት ልክ መሬት ሲመታ መቶ ኒውተን ነው የሚኖረው መቶ ኪሎ ግራም ከሆነ ግን አንድ ሺ ኒውተን ይሆናል ያ ማለት አስር ጥፍ ከፍተኛ ነው የሚሆነው ወደ መሬት ሲወድቅ ያለውን ነገር ስለዚህ ማስ በራሱ መጠነቁሱም ቁሱም ፍሪ ፎሌ ከላይም ወደታች ሲወድቅ ያለውን ኢምፓክትም ይወስናል ለማለት ነው ሶስተኛው አክስለሬሽን ነው በምን ያህል ፍጥነት ነው የሚንቀሳቀሰው የሚለውን ነገር የሚወስን ነው የሚሆነው በምን ያህል ፍጥነት ነው የሚንቀሳቀሰው የሚለውን የምናቅበት መንገድ ነው ፎርሙላው ፎርስ ዚ ኳልስቱ ማስታይምስ አክስላሬሽን ይህን በኋላ ላይ እናየዋለን አሁን ለምሳሌ እዚ ሁለት ሰዎች አሉ የመጀመሪያው ሰው የመግፋት አቅሙ አንስተኛ ነው ሁለተኛው ከዛኛው የተሻለ ነው ጠንካራ ነው የሚገፉት ነገር ግን ሁለቱም እኩል ነው ይሄና ይሄ ብሎክ የሚገፋው ነገር ማሶ ወይም መጠነቁሱ እኩል ነው ያ ከሆነ ምንድን ነው የሚሆነው ሲገፉት ነው ግልጽ ይመስለኛል እኔው አኒሜሽኑን የሁለተኛው ሰው በፍጥነት ይደርሳል ሁለተኛው የመጀመሪያው ግን ዘጊቶ ነው የሚደርሰው ምክንያቱም የሚገፋው ነገር ከአቅሙ ጋር ሲነጻጸር ከፍተኛ ስለሆነ ማለት ነው ይሄ ማለት ምን ማለት ነው ቅድም እንዳለ ፎርስ ማስና አክስለሬሽን ይዛመዳሉ ላይ ፎርስ ስንል ይሄ ይሄኛው ሰው የተሻለ አቅም የመግፋት አቅም አለው ክብደቱ እኩል ነው ለሁለቱም ማሱ እኩል አድገነዋል ነዋል ላይ እኩል ነው ስለዚህ ይሄኛው የመግፋት አቅሙ ከፍተኛ ስለሆነ የሚገፋውን ነገር በፍጥነት ቦታው አድርሶታል ለዛ ነው አክስለሬሽን የጨመሩ ፎር ሲጨምር አክስለሬሽን ይጨምራል የምንገፋበት አቅም ሲጨምር ፍጥነቱ የሚገፋውም ነገር ፍጥነት ይጨምራል ለዛ ነው ሶስት ነገሮች መሰረታዊ ናቸው ኒውተሰከንድ ሎ ላይ የምንለው አሁን ቀጣዩ ምሳሌ ላይ ደግሞ የዝን ተቃራኒ እናያለን ምንድን ነው የምናደረገው የሚገፋውን ነገር ክብደቱን ቻሌንጅ የምንሰጣቸው የተለያየ ክብደት አድርገን የመግፋት አቅማቸው ግን እኩል ነው የምናደርገው እንዴት ይሆናል የሚለውን ደግሞ እሱ እናያለን እዚ ማለት ነው ምንድነው የሚሆነው እዚ እንደምታዩት ሁለቱ ሰዎች የመግፋት አቅማቸው እኩል ነው ተመሳሳይ ሰው ናቸው የሚገፉት ክብደት ግን ይለያያል ምክንያቱም ይሄኛው ሰው ተጨማሪ ክብደት አለው እዚህ ጋር እንደምታዩት ተጨማሪ ክብደት አለው ይህ ከሆነ እንቅስቃሴው ምን ይመስላል ነው አሁን እንደዛ ካል የመጀመሪያው ሰው ቀድሞ ቦታው ላይ ይደርሳል ሁለተኛው ግን ዘጊቶ ነው የሚደርሰው ዘጊቶ እንዲደርስ ምክንያት የሆነው ይህ ተጨማሪ ክብደት መኖር ነው እዚህ ነገር ላይ ተጨማሪ ክብደት መኖሩ ነው ዘጊቶ እንዲደርስ ፍጥነቱን ያዘገየበት ምንም እንኳ ሁለቱም እኩል የመግፋት አቅም ቢኖራቸው ማለት ነው ሌላ እዚ ጋ ተጨማሪ መረጃ መስጠት የምፈልገው ፎርስ ኢዚኳልስ ማስታይ ምሳክስሌሬሽን ነው ፎርሙላው ያ ማለት የመግፋት ሀይል ሀይል መጠነቁስ ፍጥነት ቲዩ ዝምድናላቸው ወይም ዳይሬክት ፕሮፖርሽናል የምንለው ያ ማለት መመሰላችሁ ፎርስ ሲጨምር አሁን ፎርስ ሲጨምር አክስሌሬሽን ይጨምራል አፕላይ የምናደርገው የምግፋት አቅማችን ሲጨምር ኦብጀክቱ የሚንቀሳቀስ በፍጥነት ይጨምራል ማስ ሲጨምር መጠነቅ ደግሞ ከጨመረ ያንን ለመግፋት የምንጠቀመው የምናወጣው ኃይል መጨመር አለበት ለዛ ነው ትዩ የሆኑት ትይዩ ዝምድና ነው ያላቸው ማስ እና አክስላሬሽን ግን ኢንቨርስ ፕሮፖርሽናል ናቸው ወይም ተቃርኖ ዝምድና ነው ያላቸው ምን ማለት ነው ለምሳሌ እዝጋ ብናይ ከዚህ ፎርሙላ አክስሎሬሽንን ማውጣት ብንፈልግ ፍጥነቱ በምን ያህል ፍጥነት ነው የሄደው የሚለውን ነገር የአንድን ኦብጀክት ማወቅ ብንፈልግ ምንድን ምናደረገው አክስሎሬሽን ኢኳልስቱ ፎርስ ከዙ ፎርሙላ ድራይቭ ማድረግ ስለምንችል ማለት ነው ፎርስ ሲካፈል ለማስ ነው የሚሆነው ይሄ ማለት ምን ማለት ነው አክስሎሬሽንና አክስሎሬሽንና ማስ ወይም ኦብጀክቱ የሚንቀሳቀስበት ፍጥነትና መጠነቁሱ ተቃርኑ ተቀርኑ ዝምድና ነው ያላቸው ምን ማለት ነው ማስ ከጨመረ ፍጥነቱ ይቀንሳል የአንድ ኦብጀክት መጠነቁሱ ማለት ነው ከጨመረ የሚጓዝበት ፍጥነት ይቀንሳል ይሄ ሌላ ክሪቲካል ፖይንት ነው እንድታቁ የሚፈልገው ዝምድናቸው ይሄን ይመስላል በአጭሩ እንትን ስናደርገው የኒውተን ሰከንድ ሞሽን እንቅስቃሴን እና እንዲንቀሳቀስ ያደረገውን ሀይል የሁለቱን ዝምድና የምናውቅበት ነው እነዛ ደግሞ የሚገለጡት በፎርስ ማስና አክስሎሬሽን ወይም ሀይል መጠነቁስና የሚፈጥንበት መንገድ ሲሆን ሀይል መጠነቁስና ፍጥነት ትዩ ዝምድና ሲኖራቸው መጠነቁስና አክስሎሬሽን ወይም መጠነቁስና ነገር የሚፈጥንበት መንገድ አክስሎሬሽን ማስ ምንለው ተቃርኖ ዝምድና ወይም ኢንቨርስሊ ፕሮፖርሽናል ናቸው የሚል ነው በቀጣዩ ቪዲዮ ሶስተኛውን ህግ ለማቅረብ ሞክራለው እስከዛው ድረስ ቻው እናመሰግናለን